ክብራት ነገባል ተብልካቶቻችን ተመልሰናል እንትከታተሉት እንግዲህ የትራተላችሁ ጥሩ ነገሮች እንደሚያገኙ ነው ተስፋ እናደርጋለን አሁን እንደገኘው እንግዲህ ወክ ያደረግን ነው የሚባለው ኤሪያውን ስለማላውቀው እኔ ወክ ያደረግን ነው ማለት ወንድማመድ ነጋሽ ጋር ነው የምገኘው ተመልካቾቻችን ወንድማመድ ነጋሽ እንግዲህ በሚንበር ቲቪ የተለያዩ ፕሮግራሞችን ሲያቀርብ ታውቁታላችሁ ከቁርአን ጋር ተያዘ አዎ የመድረሳዎች ጉብኝት ነበረ ምን አረ ረመዳን ላይ ፊዚካል ቁርአን ምን በየአመቱ የሚቀር ፕሮግራም እንዳለው ይታወቃል እንግዲህ ቱርክ በትምርት ነው የመጣው በትምርት አዎ እስኪ ትንሽ ንገረን እንዴት ነው የመጣው ኦኬ መሐመድ ነጋሽ እባላለሁ ከሚንበር ክሩ ጋር የተወሰኑ ፕሮግራሞችን የመስራት እድሉ ነበረ እድል አዎ አሁንም መልሰን ይሄን እድል አግኝተናል ኢስታንቡል ነው የምንገኘው ከሶስት አመታት በፊት ነው የመጣሁት እዚህ ሶስት አመት ሆነኛል ምን ትምህርት ነው አዎ ማስተርሴን የተማርኩ ነው ኢንተርናሽናል ሪሌሽን ላይ ምናልባት አሁን የሚከታተሉን ተማሪዎች ተማሪ ምናምን ይኖራሉ እንግዲህ ወደ ውጭ ወጥተው መማር ምናምን የሚፈልጉ ይኖራሉ እና የምትሰጣቸው ጥቆማም ካለ እንደው ወደ ውጭ ወጥተው ለመማር መከተል ያለባቸውን ነገር ካለ አሁን የትምህርት ካሪኩለሙ በጣም ከባድ ነው 12ኛ ክፍል እንደሰማኸው ብዙ ተማሪዎች ወድቀዋል ምናምን እና ትንሽ ምክር በዚሁ እግረ መንገድ ብዙ ጊዜ ሁለት አይነት ነገር አለ እዚህ ላይ አንዳንድ ሰዎች በቃ የግድ ውጪ ነው መማር ያለብን ብለው ወስነው አገር ውስጥ ያላቸውን ኦፖርቹኒቲ ምንም የማይጠቀሙ ተስፋ የሚቆርጡ ተማሪዎች ይኖራሉ አንዳንድ ጊዜ ደግሞ ወጥተው የመማር እድሉ ያላቸው አክሰሱን መጠቀም እየቻሉ ግን በፍርሃት አይደርሰንም ብለው የሚተው ሰዎች አሉ ብዬ አስባለሁ ለተማሪዎች የምመክረው ማንኛውንም ኦፖርቹኒቲ ይሞክሩት ከዛ ሲደርሳቸው የመሄድና ያለመሄድ ውሳኔ እጃቸው ላይ ይሆናል ማለት ነው እዛኔ ሪል ካልኩሌት ማድረግ ያስፈልጋል የት ሀገር ነው የሚሄደው እዛ ሀገር ሄጄ ምን ኤክስፒሪንስ አገኛለሁ ወቀት ምን ያክል ያድጋል ተመልሼ ስመጣ ለሀገር ምን ያክል ኮንትሪቢዩት ለማድረግ ምን ያክል በብዙ ሳይድ አንጻር እንግዲህ ሰው ሲባል ትምርቱን ብቻ ያስብ ከጎንም ያገኛቸውንም ነገር ካልኩሌት አድርጎ ለብዙሃኑ መውጣቱ የተሻለ ሊሆን ይችላል ለአንዳንድ ሰው ደግሞ የተሻለ ፍሩትፉል የሚሆንለት እዛው አካባቢው ላይ የተለያዩ ነገሮች እያደረገ ቢሆን ይችላል ቢያስባለው እና ያንን ያስፈልጋል ቢያስባለው ቆም ብሎ ማሰብ ጥሩ ጥቆማ ነው ይጠቅማቸዋል ብለን እናስባለን የምንገኘው የት ነው እስኪ ትንሽ አሁን ኢስታንቡል ውስጥ እንገኛለን ፋቲህ የሚባለው ክፍለ ከተማ ላይ እንገኛለን ከፋቲህ መስጂድ ወጥተን ማለት ከፋቲህ መስጂድ ወጥተን ይሄ ስፔሲፊክ ቦታው ደግሞ የአቡ ሰሊም የሚባል ቦታ ነው ከኦቶማኖች ሱልጣኖች ውስጥ አንዱ የነበረው ሱልጣን የአቡ ሰሊም የሚባለው በሱ ጊዜ እንደተቆረቆረች የሚነገርላት አካባቢ ናት በሱ ትእዛዝ የተሰራ መስጂድም አለ ከዛ በኋላ በቃኑን ሱሌማን በሱ መልኩ የሱን ባሪ ሆነና ሌሎችን ነገሮች ፊኒሺንግ የተሰራው በሱ ሱልጣኔት ጊዜ ነው እና እንደ አካባቢ የተለየ እንትኖች አሉት ምናልባት ካሜራዎቻችንም ላይ የታየ ሊሆን ይችላል ኢስታንቡል ላይ እና ሌሎች ቱርክ አካባቢዎች ላይ የማናያቸው የዲን አፈሮች ወንዶችም ላይ ሴቶችም ላይ የሚታይበት እና የዲን እውቀቶች በደንብ መድረሳዎች አሉ እዚህ ጀማዓዎች አሉ የነ ማህሙድ ኤፈንዲ ወደ አመጣጡ ስንመለስ ደግሞ ይሄ ድንበር አካባቢ ላይ ነው የሚገኘው ቦታው ይሄ ድንበር ቦታ ላይ ምን አለ እና ያው የዛኔ ሱልጣኔቶቹ የካልቸራል ኢንፍሉዌንስን ለመገደብ ይሞክራሉና ይሄ ድንበር አካባቢ ላይ ከሮማ ሱልጣኔ በኋላ ይቀሩ የክርስቲያን ሱልጣኔት የክርስቲያን ኪንግደም ቅሪቶች ነበሩና እነሱ ጋር ያሉ ከዚህኛው ሱልጣኔት ጋር ከኦቶማን ሱልጣኔት ጋር የማይሄዱ አብረው ሊሄዱ የማይችሉ ስርዓቶች ባህሎች ልምዶች ነበሩና የነሱ ፈልሰው ይሄ ወደ አናዶሉና ወደ ቀራው ወደ ቱርክ ክፍል እንትን እንዳይሉ አስፈራዋቸው ነው እነዚህን ጀማዎች እዚህ አካባቢና እንደምናየው ዲን ላይ በጣም የተለየ ትኩረት የሚሰጡ ዲናቸውን የሚተገብሩ ሰዎች ናቸውና ካልቸራል ኢንፍሉዌንሱ ወደ ሌላ እንዳይተላለፍ እዚያው አካባቢ ላይ ይገቱልናል ብለው የአውሮፓውያን ተጽዕኖ የአውሮፓውያን ተጽዕኖ
ባህልን እምነትን እንደተበክ ሶሻል ኮንስትራክሽን ማለት ነው። አዎ እና ድረስ አሰሩን ጠብቆ በእውቀትም ብንል በተግባር አምልኮ ስርዓቶችም ብንል ራሳቸውን እምነታቸውን ባህላቸውን ጠብቀው ስካውን የቆዩ ኮሚኒቲዎችን የምናገኝበት የቤቶቹ ግንባታ ለይት ያሉ ናቸው። ብዛት እንደው አንዳንድ ሰፈር ያው ደከም ያለ ነው ብለህ እንደኛ ሀገር ደከም ያለ መስጂድ ምናምን ተጠብቃለህ፣ ደከም ያለ መኖሪያ ቤት ምናምን ተጠብቃለህ። ምንም ደከም ያለ አላየሁም እኔ። ኢትዮጵያ ስለሆንክ ሊሆን ይችላል። እነዚህ ግንባታዎች የምታያቸው ካሜራው ካሳየልህ በቃ ጥንታዊ ግንባታዎች ናቸው። በየጊዜ የተወሰነ ድሳትና ሊደረግላቸው ይችላል እንጂ እነዚህም መራኪዞች ናቸው፣ መድረሳዎች ናቸው። ትምህርት ቤቱም በዚህ ቅርጾች የሚሰሩት ማለት ነው። እና በየቦታው የምታያቸው መስጂዶች ሊያንሱ ይችላሉ እንጂ ኳሊቲያቸውን የጠበቁ ናቸው የሚሆኑት። ብዙ ጊዜ በቃ አንድ መስጂድ ሊያሟላ የሚገባውን አብዛኛውን ነገር ያካትታሉ በውስጣቸው። ጥንካሬውም ያስታውቃል። ይታይ ነገር በጣም ውበቱም በዛው ልክ ተጠበቀ። ይህ መስጂድ ምንድን ነው? የአቡሰሊም መስጂድ ነው። በጣም ደስ ይላል። ግርማ አለው፣ ውበት አለው። ስለዚህ ወደዛ ነው እንገባው። ወደዛ እንገባለን። ተመልካቾች እንግዲህ የአቡሰሊም መስጂድ ጋር ደርሰናል። እዚህ ወደ ውስጥ እንገባለን ነው አይደል? እንደምታዩት ደስ የሚል እንደውም እነዚህ ድምቶች ግን የማይኖሩት የት ነው? ቱርክ እንደ አጠቃላይ ስፔሲፊካሊ ኢስታንቡል ለእንስሳቶች ለድመት በጣም ከሰውም አልፎ እነሱንም የማስተናገድና ትኩረት የሚሰጠው እዚህ መስጂድ ቅጥር ግቢ ውስጥ እዚህ ጋር እንደሚያሳየው ሱልጣን አብዱልመጂድ እንዲሁም ደግሞ የሱልጣን የአቡስ ሰሊም የእነሱም ቀብራቸው ያረፈበት ቦታ ነው። ይሄ ግቢው ማለት ነው። ወደዚህ ስንገባ የእነሱ ቀብር ነው የምናገኘው። በዛ በኩል ከመስጂዱ መጀመር እንችላለን። ይህ እንግዲህ ወደ መስጂዱ የሚያስገባው መንገድ ነው። አሁን ይህ ቀጥታ የሚታየን ከተማው ነው። ከተማ ነው። እዚህ ዙሪያ ያለ ከተማ፣ እዚህ ዙሪያ ያለ መስጂዱን ተከትሎ የተገነቡ እየሰማው ነበር። አንዳንድ አካባቢ አዲስ ሰፈር ሲፈጠር መጀመሪያ የሚሰሩት መስጂድ ነው የሚነግስ። ልክ ነው፣ ልክ ነው። ከዛ እሱን ተከትሎ ነው ሌሎች ምክንያት ነው የሚያሳጣው እዚህ ሀገር መስጂድ ላለመስገድ። ምክንያቱም አንድ ቦታ አንድ ጊዜ ብዙ ዋጋ ነው የምትሰማው። ዙሪያ ላይ የትኛው መስጂድ ልስገድ ነው እንጂ የምትለው ይረቀኛል ብለህ አትፈራም። ይሄ መስጂዱ ነው ዋና። የአቡስ ሰሊም ከኦቶማን ሱልጣኖች ውስጥ አንዱ ሱልጣን ነው። ያው ኪላፋው የነበረው አስተዳደርን ከዛ በፊት ያው ግብጽ ላይ ነበረ። እነ መሐመድ አልፋቲህ ኢስታንቡልን ከከፈቱ በኋላ ኪላፋው እዛው ነበረ። ከዛ በኋላ ከግብጽ ወደዚህ ወደ ኢስታንቡል መቀመጫውን የቀየረው የመጀመሪያው ሱልጣን እና ከሚጠቀሱ ዋና ዋና ሱልጣኖች መካከል ግብጽ ነበረ። ወደዚህ የቀየረው እሱ ነው። የአቡ ሰሊም ነው። የአቡ ሰሊም የአቡ ሰሊም የአቡ ሰሊም እንደምታዩት ነው። ልክ እንደሌሎች ከመስጂዱ ከመግባታችን በፊት ብዙ መስጂዶች ላይ የምናገኘው ስፍራ ነው። እንደዚህ ኦፕን ስፔስ ውዱ ማድረጊያም ከበፊት ጀምሮ የውሃ ማጠራቀሚያ ቦታዎችም አላቸው። ቆንጆ ስፔስ ነው ለመቀመጥ። አብዛኞቹ መስጂዶች በአርክቴክት ሲናን የተሰሩ ሲሆን ይሄኛው ግን አሊ የሚባል አርክቴክት ነው። ይህ መስጂድ ሲናን ነው። ብዙዎቹ ግሪካዊ ነው። ባለሙያዎች ብዙ ይተነትኑታል። ያልተለመደ ካልቸር ነው። ያልተለመደ ከዛ በፊት ከነበሩ እንትኖች አዲስ ስልጣኔ ነው ያቀረቡት። ከርፍ ከርፍ ሂደቱ ሻርፕ አይደሉም ይላል።
በጣም ደስ ይላል። ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁ ለማዝናኛችን ነው። የዙር ሰዓት ነው። ባዛን ሰዓት ሰንተናል። እንግዲህ እነሱ ክብራታቸው እና ወደ ሲና ሰላት ወደ ፈርድ ሰላት ይገባለን። ፕሮግራማችን ተከታተሉልን። ማሜ እንግዲህ ለማብራሪያ በጣም ተሸኩርላል። ተመልሰን እንመጣለን። አብራችሁን ቆዩ። ክብራትና ክብራን ተመልካቾች